እናውቃላችሁ ይችላል እስራኤል ሶሪያ እናውቃላችሁ እስራኤልና ሶሪያ ጎረቤት ሀገሮች ናቸው እንደ ኢትዮጵያና እንደ ኬንያ እንደ ኢትዮጵያና እንደ ሱዳን እንደ ኢትዮጵያና እንደ ሶማሊያ እንደ ኢትዮጵያና እንደ ኤርትራ እንደ ጎረቤት ሀገሮች ናቸው እንደ ኢትዮጵያና እንደ ሱዳን እንደ ኢትዮጵያና እንደ ሶማሊያ እንደ ኢትዮጵያና እንደ ኤርትራ እንደ ጅቡቲ ታይባር እንደ ራውንጃ እንደ ግደለ እንደ ሱዳን እንደ ግደለ ጎረቤት ሀገሮች ናቸው ኢትዮጵያ የተባበሩት መንግስታት ምን መፍትሄ በሚያመጣ ጎላን እየከሰተሱ ሸምግላሉ አይደለም ክርስቶስ መጣን ይፈልጋል ምክንያቱም ጠው የተጀመረ የዛሬ 4000 ዓመት ገደማ እንዲህ በቀላሉ የተጀመረ ጠብ አይደለም እንዲህ በቀላሉ የሚበርድ ጠብ አይደለም ስለዚህ ዛሬ ሶሪያና እስራኤል ጠብ ናቸው በቴሌቪዥን ከፉ ሶሪያና እስራኤል እጠብ ላይ ነው ቃታ ላይ ነው ተጣጣቸው ተጠባብቆ ነው በፍጹም ጠላቶች ናቸው መቼም የእስራኤል ጠላቶች ከጥንት ጀምሮ እስራኤል ያልጠላ እስራኤል ያልወጋ ደግሞ እስራኤል ያሸነፈ ብዙ ሰው እስካሁን ድረስ ምክንያቱም የሚጠብቅህ አያንቀላፋ ነው እስካሁን ድረስ ጥበቃውን አላነሳባቸውም አሁንም ስሰማያት ነገር ሊቆጣጠሩት እነሱ ናቸው ነው ይገ እና ሶሪያና እስራኤል ጠላት ናቸው የሶሪያው ንጉስ እዩ ወልደ አዴ ይባላል የማን ንጉስ የሶሪያው ንጉስ የእስራኤሉ ንጉስ ደግሞ ኢዮራ ይባላል የሶሪያው ንጉስ ወልደ አዴ እስራኤል ለማጥቃት ፈለገ ፈለገና ከቆሽ ማንቱ ጋራ ከባለስልጣኖቹ ጋራ የጦር ስትራቴጂ ከሚነድፉ ሰዎች ጋራ ቁጭ ብሎ የጦር ስልት ነደፈ እንዴት እንደሚወራቸው በየተቁል እንደሚወራቸው ምን አይነት ጦር ምን አይነት ወታደር መጠቀም እንዳለበት እቅር ሲያወጣ ምን አይነት እቅር ተደፈ የእስራኤል ዋና ከተማ በግዛት ዘመን ሰማርያ ይባላል ማን ይባላል ሰማርያ ይባላል ስለዚህ የወልደ አዴ የጦር ማምንት ምን አይነት የጦር ስልት ነደፉ እንደው ገብተን ወታደር ከምናስጨርስ ሰራዊት ከምናስጨርስ መሳሪያ ከምናባክ ለምን ሰማርያ ዙሪያዋን ከብር አንቀመጥም መቼ ከተማ ጠባይ ታውቃላችሁ ከተማ እህል አሳምሮ ይበላል ላይ ይመረጣላችሁ አገር ቤት ታውቃላችሁ ጎጃም የተመረተው ጤፍ በትክክል የሚበላው አዲስ አበባ አዋሳ ሲዳማ የመጣው አቮካዶ ገበሬ አይጠጣም ጁስ የሚጠጣው ከተሜ ነው የሚያቆሙ ገበሬ ይባላል ማሩ ቅቤው ገበሬ ቅቤ ሽጦ ቅቤ ሽጦ ዘይት ይገዛል ይባላል ታውቃላችሁ ምክንያቱም ሮ ሩስ ያውቀዋል እኛ እናውቀው እና ብዙ ጊዜ ከተሜ ህይወት የተመሰረተው በምን ነው በገጠር ህይወት ላይ አሁን ምንድን ነው ያደረጉት የሶሪያ ወታደሮች ምንም አይነት እህል እንጨት ማንኛውም ቁሳቁስ ወደ ከተማ እንዳይገባ ከተማው ዙሪያውን አጥረው ተቀምጡ በከተማው ከባድ ከባድ አስጨናቂ ረሃብ ሆነ የሚሰቀጥጥ ረሃብ ለመስማት የሚዘገንን ረሃብ ከባድ ረሃብ ሆነ ምክንያቱም ምኑን ከበው ተቀምጠዋል ምኑን ከበው ተቀምጠዋል ከተማው ከበው ተቀምጠዋል ወደ ከተማ እግር መግባት አቆመ አትክልት መግባት አቆመ ምንም ነገር ነገር አዲስ አበባ እንደሚታወሱ ታውቃላችሁ የተስፋ አደርጋለሁ አሁን አዲስ አበባ አምስት በሮች አሉ የሰይጣን ጆሮ ይደፈን አድርገው እግዚአብሔር እንደው ጠላት ተረሱ ዙሪያውን ከተማውን ቢከልጠው በተለይ እኛ ደግሞ የዚህ ሀገር ከተማ ደግሞ ለመፈታት ብዙ አይነች ምክንያቱ ጆዳፍ ነው እጅና ካልተገናኙ ማለት ነው በቃ እንደዚህ ሀገር ለደረፉ ጊዜ ነው የሚያጠራ እንኳን ለደረፉ ጊዜ በደፍ የሚበላይ ታቃለ ሻፊቃ ነው ችግር ላይ ነው ስለዚህ አዲስ አበባ ዙሪያውን ጠጠር ካሉ ክፍል ሀገር ቡናው አትክልቱ እንዳይገባ ካሉ እንጨት እንዳይገባ ካሉ ጤፍ እንዳይገባ ደግሞ ዙሪያውን አቶ ሊቀመጣ አንድ ጠላት ከተማ ውስጥ ያለ 4.5 ሚሊዮን ህዝብ በጥቅቅ ይፈታል። ይህ ወልደ አዴ ምን ያደርግ? ዙሪያውን ከተማን ከበር የረሃቡን ከባድ የሚያስረዳ እዛው መጽሐፍ ቅዱስ ላይ ተጽፏል። ሁለቱ ሴቶች በአንድ ቤት ይኖሩ ነበር። ሁለቱም ልጅ ነበራቸው። እጅግ ከመራራቸው የተነሳ ልጆቻችንን እንብላው ተማክሩ። ዛሬ ያንችን ልጅ እንብላው፣ ነገ ያንችን እንበላለን በቃ ያገኘዋ ልጅ በልቡ ነገር አደሩና ነገር የላቀነውና ራባቸው እንብላ ሲባል ያችኛዋ ሴት አላስቻላትም። አረገዥን አላስፈላለም። ከዚያ በኋላ ያቺ ልጇ የተበላባት አሁን የተከለከለችው ወደ ንጉሱ ይላል ጮኸች። ንጉሱ ሰገነት ላይ ፎቅ ላይ እንደቆመ ከስሩና ንጉሱ ወይ ስማን ስማን ስማይ ብላ ጮኸች። እሱ ስጠኝ የምትለው መስሎት ነበር። እኔ ከየት አምጥቼ ልስጥሽ? እግዚአብሔር የተወሽ እንምታደርግሽ እኔ ከየት አምጥቼ እሰጥሻለሁ? መላው ከተማ የተራቧል የለን ጌታዬ፣ እንደሱ አይደለም። ይህች ሴት
ትናንትና ማታ ተነካክረን የኔ ልጅ እንደነበረ የሷ ታራ ሲደርስ ልጅዋን ገበቀች። ከዛ በኋላ ንጉሱ ደነገጠ፣ ተሸበረ። ለካ ረሃቡ እዚህ ደረጃ ደርሷል። አንዳንድ ጊዜ ወደ ታች የማይወርዱ ባለስልጣን ችግራቸው የሀገሩ ጉዳይ በሊዋቸው ጌት ሊለቁት ይችላል፣ በእነሱ ቤት ሊለቁት ይችላል። እነሱ ከበሉ ከጠጡ፣ እነሱ ከለበሱ፣ እነሱ ከሞላላቸው ህዝብ የተራበ ላይ መስላቸው ይችላል፣ ህዝብ የተጎዳ ላይ መስላቸው ይችላል። እኔ ታዲያ ምን አስባለሁ? አንዳንድ ጊዜ እንደ ለ15 ባለስልጣኑ ታላሰቁሞ ቢቀር ሰውታች ይወረል እየሰለለ ቢወጣ ወደ ለታ ጉዳይ አለ ወይ ይረዳ ነበር። እና ንጉሱ ደነገጠና ምንን ያደረገው ወታደር ልቦ የነቢዩን የኤልሳ ጥራስ በዛ ዘመን የነበረው ነቢ ኤልሳ ይባል ሂዱና ራሱን ቆርጣችሁ አውጥልን ወታደር ውሰ ልባል። ንጉሱ ያለው ምንድን ነው? አንደኛ የሁሉ መከራ ሲደርስብን፣ የሁሉ መከራ ሲመጣ እንዴት ነቢዩ ወደ እግዚአብሔር ጸለው አያስታርቀንም? በሁለተኛ ደረጃ ደግሞ ይህ ሁሉ መከራ ያመጣብን ክፋታችን፣ ኃጢአታችን ወደ እግዚአብሔር እያሳሰበ ነው ብሎ ነቢዩን ኤልሳዕን ግደሉ ብሎ መልእክተኛ ላከ። በዛ በዚህ ብሎ ነቢዩ ከሞት ሳይሞት የንጉሱን ቢትወደድ አገኘ፣ የንጉሱን ምክትል ማለት ነው። በኋላ ያየውና ነገር በዚህ ጊዜ በዚህ ከተማ እህል አንድ ኩንታል ስንዴ በሁለት ብር ሁለት ኩንታል ገብስ በአንድ ብር ይሸጣል። ልባሉ ይህን ሰምቶ ማመን ከባድ ነው። ሰውየው ምንድን ያለው? አሁን የምትናገረው ነገር የሚፈጸመው አይፈጸምም? ይፈጸም እንኳን ቢባል እግዚአብሔር ለነአውሃዘ እግዚአብሔር አሳረ ህል ሰማይ እግዚአብሔር የህል ጎልፍ ከሰማይ እንኳን ቢያወል አሁን ያለው ነገር አይፈጸምም ማለት ይቻላል? አይቻልም? ይቻላል? አይቻልም? በኤልሳዕ ግን አገባል። ለምን እግዚአብሔር ማድረግ እንደሚችል ታመጣች አታሁ አናምሙላ ውሸታችን ነው። እና እናንተ ግን ወደ ተግባር የለም እናታችን አምነን ማን የሰበበ እየተሰበካችሁ ነው? አምነን አለ ሰብ ግን ወደ ተግባር ሲመጣ እንዳሁን እውነት ነው። እምነት ምንባሩ የአብርሃም ልጅን ሰዋልኝ ሲባል ልጅን መዞ ሄዶ ቢለዋን አዘጋጀ ነው። እዛ ደረጃ መድረስ ማለት እፍጹምነት ደረጃ መድረስ ማለት ሐዋርያ ቅዱስ ጳውሎስ ያለ እምነት እግዚአብሔር ማስደሰት አይቻልም። አብርሃም መጀመሪያ ሶስት ነገር አለ ከሀገር ሞታ ሲባል ልባል ከሀገር ሞታ ያለው ማለት እግዚአብሔር በስንት ዓመት በሰባ አምስት ዓመት ምክንያት መፍጠር ኧረ ጌታዬ እኔ ሰባ አምስት ዓመቴ ነው አርጅቻለሁ እትብቴ በተቀበረበት ሬሳ አላለ ለመሆኑ ወዴት ሄዱ ብሎ ማጠየቅ ልባል። ለአብርሃም የመረጃ ምንጭ ማለት የመረጃ ምንጭ ማለት እግዚአብሔር ስለሚሄድባት አገር አብርሃም መረጃ ነበረው አልነበረውም? የሚያውቀው ክፉ ይሁን መጥፎ ይሁን ለሚሁን ደረቅ ይሁን የሚያውቀው መረጃ የመረጃ ምንጭ ማለት እግዚአብሔር። እግዚአብሔር ክፉ ነገር አያደርግብኝ ብሎ ከሀገር መውጣ የመጀመሪያ ነው። ሁለተኛ ደግሞ በዘጠና ዓመቱና በመቶ ዓመቱ ልጅ ተወዳለ ሲባል ለጊዜው ቢከራከርም ይሁንን ይደረግልኝ ብሎ አሜን ብሎ መቀበል በዘጠና ዓመቱ ሳይንስ የዘጠና ዓመት ሴት አለችን 45 ዓመት ካለፈ አትወልድም ብሎ ደምድሟል። ለዛውም 45 ዓመት ብሎ ከተመቻቸው ከዘመች ሊቆም ይችላል ብሎ ማብራሪያ ሰጥተዋል። ሰዎቹ ትንሳኤስ የማይናገሩ ነገር የሚፈጸሙት ጥቅቱ ነው እግዚአብሔር ጀ እና በሳራ ወለደች በስንት ዓመቷል? በዘጠና ዓመቷል። ከሳይንሳዊ ግምት በስንት ጥፍ ማለት ነው? በሁለት ጥፍ ማለት በዘጠና ዓመት እንደምትወልድ ማመን። በሶስተኛ ደረጃ በስተርጅና የተገኘውን በስስት የተገኘውን አይቶ ያልጠገበው ልጁን ረድሊክ ሲለው እግዚአብሔር ቢላዋውን ይዞ እሳቱን ይዞ እንጨቱን ይዞ ይስሐቅን አስከትሎ ለመሰዋት ይሄድ እምነት አድጓል የሚባለው እዚህ ደረጃ ሲደርስ። ከዚህ በኋላ ኤልሳዕ ከተማው ጥጋ ለሆናለው አይሆንም አይደረግም ማለት ማመን ይጠይቃል። ላይ ነው አንዳንድ ጊዜ ለማመን ልብን ካልከፈቱ ህድናን ካላዘጋጁ እግዚአብሔር እንደሚያደርግ ካልታመነ ብዙ ነገሮች ከባድ ናቸው። እግዚአብሔር ደግሞ ትናንት እንደነገርኳቸው ባልታሰቡ ነገሮች፣ ባልተጠረጠሩ ነገሮች፣ ዓለም በማይገምታቸው መንገዶች ዓለምን ያለ አሁን ኢየሱስ ክርስቶስ የተወለደው በበረት እውነት እግዚአብሔር ሰማይና ምድር የፈጠረ በበረት ወደ የወልድ ይወለዳል ብሎ ማን ይገምታል? ከድሀ ቤተሰብ ይወለዳል ብሎ ማን ይገምታል? አልባሌ ቦታ ይገኛል ብሎ ማን ይገምታል? ቤተ መንግስት ሲጠበቅ ከካርታዎቹ ቤተሰብ ሲጠበቅ በበረት ነው የተገኘ። ለዚህ ነው አባዬ ወደ ዘጋ ስጫ የሀረ ወረቶ ላቤ ተገኝላል የሀያላም የነገስታቱ ልጆች ለእናትነት አለ
ማን የተናገረው?